የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ስሜ አብርሃም ይባላል። እንኳን ወደዚህ ቪዲዮ በሰላም መጣችሁ። ከዚህ በፊት ብላክቦርድ ላይ እየጻፍኩኝ ድምጼ ብቻ እየገባ ቱቶሪያል ስሰጣችሁ ነው የምታውቁት። ዛሬ ግን በዚህ አይነት መልኩ መጥቻለሁ። My Dreams for My Country የሚል ርዕስ ይዤ ነው የመጣሁት። እኔ አገሬ ሆና ማየት ምፈልጋት ነገር አለ። ይሄንን ሐሳብ አጋራችኋለሁ። ስለዚህ እናንተ ደግሞ አገራችሁን እየወደዳችሁ፣ ኢትዮጵያን በጣም እየወደዳችሁ፣ ኢትዮጵያ ሆና ማየት የምትፈልጉትን ነገር በማዘጋጀት ለአገራችሁ የምታበረክቱ፣ ለአገራችሁ ሰላም፣ ለአገራችሁ ፍቅር፣ ለአገራችሁ አንድነት የምትቆሙ ዜጎች በአስተሳሰብ እንድትሆኑ፣ በተግባር እንድትሆኑ እፈልጋለሁ ማለት ነው። ስለዚህ ድንገት በካሜራ እጅ ማስወጣት አይቻልም እንጂ እጃችሁን እያወጣችሁ ምንድነው አገራችሁ ምን ሆና ማየት ትፈልጋላችሁ የሚል ርዕስ ባነሳና በጠይቃችሁ ብዙ ሐሳብ ውስጣችሁ እንደሚኖር ተስፋ አረጋለሁ። በጣም ብዙ ነገር መናገር የምትፈልጉት ነገር ስለ አገራችሁ እንደሚኖር አውቃለሁ። ለምሳሌ ያህል አንዳንድ ሰዎችን ትላንትና በቤት ውስጥ ለመጠየቅ ሙከራ አድርጌ ነበረ። የቤተሰብ አባላት ያልሆኑም ስጠይቃቸው ነበረ፣ ምን ሆነ አገራችሁ ማየት ትፈልጋላችሁ ብዬ ስጠይቃቸው፣ አንዳንድ ሰዎች ምንድነው ያሉት፣ ሰብአዊና ዲሞክራሲያዊ መብቶች ሙሉ ለሙሉ የተከበሩባት አገር ሆና ማየት እንፈልጋለን። አንዳንዶች ደግሞ የደን ሀብቷ እንደገና ተመልሶ ማየት እንፈልጋለን። የትምህርት ስርዓቷ ተስተካክሎ ተማሪዎች በትክክል በትምህርት ስርዓት ውስጥ ንቁ ተሳትፎ ያላቸው ተማሪዎች እንዲሆኑ እንዳም እንደዚያ ያሉ ተማሪዎች ሲፈጠሩ ማየት እንፈልጋለን። መሬት በራሷ ዛቢያ ላይ ትሽከረከራለች ተብለው ሲነገራቸው እሺ ብለው የሚሰሙ ብቻ ሳይሆኑ መሬት በራሷ ዛቢያ ላይ መሽከርከሯን ፕሩቭ ለማድረግ ሙከራና ምርምር የሚያደርጉ ተማሪዎች እንዲፈጠሩ ማድረግ ማየት እንፈልጋለን የሚል የተለያዩ ሐሳቦችን ሲያጋሩኝ ነበረ። በጣም በጎ ሐሳብ ነው፣ ደስ ብሎኝ ስሰማቸው ነበር። እርግጠኛ ነኝ እናንተም በጣም በርካታ ድሪም ይኖራችኋል፣ በርካታ ራዕይ ይኖራችኋል ለሀገራችሁ። ስለዚህ ታዘጋጃላችሁ ማለት ነው። እኔን ደግሞ አጋራችኋለሁ። ዋናው በህይወት ውስጥ ዋናው አስከፊው ነገር ሞት ሳይሆን ለመኖር ምክንያት ማጣት ነው። ስለዚህ ምክንያት ደግሞ ሰው የሚያዘጋጀው ለአገሩ ድሪም ሲኖረው ነው። ስለዚህ እኔ የኔ የመጀመሪያው ድሪም አገሬ ሆና ማየት የምፈልገው ድሪም ነምበር 1 ዛት አይ ዋንት ቱ ሲ ኢትዮጵያ ሰሪንደር ቱ ጂሰስ። ኢትዮጵያ surrender surrender to Jesus ኢትዮጵያ ለክርስቶስ ፍቅር የተማረከች አገር ሆና ማየት ፈልጋለሁ። ይሄ የኔ መጀመሪያዬ ድሪም ነው። በጣም በርካታ ምክንያቶች አሉ ለዚህ። የብዙ ነገሮች ምንጭ፣ የበርካታ መልካም ነገሮች ምንጭ ክርስቶስ ነው ብዬ አስባለሁ። በአስተሳሰብ ደረጃ ብቻ ሳይሆን በማመንም አምናለሁ። ስለዚህ ኢትዮጵያ ለክርስቶስ የተማረከች ሀገር እንድትሆን ህልም አለኝ። አንድ ቀን አይታወቅም፣ በየጎዳናው ላይ፣ በየሻይ ቤቱ፣ በየሆቴሉ፣ በየታክሲ ውስጥ የተለያዩ ሰዎች መጽሐፍ ቅዱስን እየገለጡ የሚያነቡባት፣ ቅድስና የሚሰበክባት አገር እንድትሆን እና ሆና ማየት ፈልጋለሁ። በየመንገድ ላይ ወጣቶች እጅ ለእጅ ተያይዘው ሲጸልዩ፣ አረጋውያን እናቶች፣ አባቶች ስለ ክርስቶስ ፍቅር ሲመሰክሩ፣ ምክንያቱም ደግሞ የፍቅሩ ምንጭ፣ የመዋደዱ ምንጭ፣ የሰላሙ ምንጭ፣ የሁሉም ነገር ምንጭ ክርስቶስ እንደሆነ ስለማምን ኢትዮጵያ ለክርስቶስ ፍቅር ተማርካ ለክርስቶስ እጆቿን ሰጥታ ክርስቶስን የምትወድ፣ ክርስቶስን የምታመልክ፣ ክርስቶስን ብቻ የምታነግስ አገር ሆና ማየት እፈልጋለሁ። የመጀመሪያው ድሪም ይሄ ነው። ሁለተኛው ድሪም ድሪም ነምበር 2 I want to see Ethiopia utilizes the God-gifted resource that we have in our land. Ethiopia utilizes the God's gifted resource
gifted resource, R-E-S-O-U-R-C-E, resource we have in our land. We have in our land. እግዚአብሔር ኢትዮጵያን ሲሰራ በኢትዮጵያ ማህፀን ውስጥ በርካታ ገጸ በረከቶችን አስቀምጦ ኢትዮጵያን ፈጥሯታል በያምናለሁ። ለምሳሌ gold, copper, silver, aluminum, platinum የመሳሰሉ ማዕድናት በኢትዮጵያ መሬት ስር ይገኛሉ። አሁን ደግሞ በቅርቡ የተገኘ አለ የnatural gas እንዲሁም ትላልቅ ወንዞች አሏት ኢትዮጵያ። ከዚህም የበለጡ በጣም በርካታ ቢቆፈሩና ቢፈለጉ የኢትዮጵያን ችግር ሙሉ ለሙሉ ከስር ከመሰረቱ ሊቀይሩ ይችላሉ የሚባሉ ሀብቶች ኢትዮጵያ እንዳሏት አምናለሁ። ስለዚህ ኢትዮጵያ እግዚአብሔር ሲፈጥራት አብሮ የፈጠረላትን የተፈጠረው ሀብት የኢትዮጵያ ህዝብ ተጠቅመው የኢትዮጵያ ህዝብ አውጥተው ይበለጽጉበታል ብሎ የፈጠረውን ሀብት ኢትዮጵያ አውጥታ ተጠቅማ ሌሎች ሀገሮች የበለጸጉበት ተርታ እንድትመደብ ማየት ፈልጋለሁ። እንደዚህ አይነት ሀገር ሆና ማየት ፈልጋለሁ። ስደተኝነት ቀንሶ ከኢትዮጵያ ውጪ የሚሰደዱ ሰዎች ቀርተው ነገር ግን ኢትዮጵያ ውስጥ በሀብቷ አማካኝነት እኛ ምን ኖረው ኢትዮጵያ ውስጥ ነው ብለው የጨከኑ ኢትዮጵያውያን የሚበዙበት ሀገር ማየት ሆና ማየት ፈልጋለሁ። ሶስተኛው my dream number 3 ሶስተኛው dream ደግሞ okay unification of Ethiopia. Unification of Ethiopia. Or I want to see Ethiopia's unification. የኢትዮጵያን ህብረት የኢትዮጵያን አንድነት ሁሉም የኢትዮጵያ ክልሎች አንድ ሆነው ኢትዮጵያዊነትን ሙሉ ለሙሉ የሚዘምሩበት። አሁን ለነገሩ ተጀምሯል ግን ይሄ ቀጥሎ ሳይቋረጥ ኦኬ አንድ ነገር ከተጀመረ በኋላ ሆይ ሆይ ከተባለ በኋላ መቋረጥ የለበትም። ሳይቋረጥ እስከ መጨረሻው ኢትዮጵያዊነት እየተዘመረ እኛ ኢትዮጵያውያን አንድ ነን እያሉ ኢትዮጵያውያን በኢትዮጵያዊነታቸው የሚኮሩባት አገር ተፈጥራ ማየት ፈልጋለሁ። አሁን ኤርትራውያን ወደ ኢትዮጵያ የመጡ ኢትዮጵያውያን ደግሞ ወደ ኤርትራውያን ሄደው ወንድምና እህት ህዝብ አንድ ላይ ሆኖ ኢትዮጵያዊነትን የሚዘምርበት ዘመን እንዲመጣ አንድኛው ህልሜ ነው። እንደዚህ አይነት ዘመን እንዲፈጠር እፈልጋለሁ ማለት ነው። ሶ ድሪም ነምበር 4 ድሪም ነምበር 4 አራተኛው ድሪሜ ደግሞ አገሬ ሆና ማየት የምፈልገው አራተኛው ድሪሜ ደግሞ ኢትዮጵያስ ፓራዳይም ሺፍት that I want to see Ethiopia's paradigm shift. Paradigm shift. S-H-I-F-T. Paradigm shift. Paradigm shift ማለት የልቦና ውቅር ለውጥ ማለት ነው። የአስተሳሰብ ለውጥ፣ የአመለካከት ለውጥ ኢትዮጵያውያን አምጥተው ማየት ፈልጋለሁ። ኢትዮጵያውያን የአመለካከት ለውጥ ሲያመጡ ይታወቃል። ሰላም በኢትዮጵያውያን ማከል ይኖራል። ብልጽግና በኢትዮጵያውያን ማከል ይኖራል። የሥራ ፈጠራ ባህል በኢትዮጵያውያን ውስጥ ይፈጠራል። ስለዚህ ኢትዮጵያዊ ወጣት ሥራ የሚፈጥር ለራሱም ለሌሎቹም ሥራ መፍጠር የሚችል የተነሳሳ ወጣት ይሆናል ማለት ነው። የፓራዳይም ሺፍት ሲኖር በየተለያየ ቦታ ውስጥ ለሱስ የሚቀመጡ ወጣቶች ሙሉ ለሙሉ የሚጠፉበት ዘመን የሚመጣበት ወቅት ይኖራል። አንድ ቀን ይኖራል እንደዛ አይነት ህልም አለ። ስለዚህ የፓራዳይም ሺፍት ለውጥ አምጥተን የልቦና ውቅር ለውጥ አምጥተን ሙሉ ለሙሉ ህብረተሰቡ የተቀየረ እንዲሆን አንድ ድሪም አለ ማለት ነው። ከዚህ ጋር ተያይዞ ደግሞ የመጨረሻ ህልሜ ድሪም ነምበር 5 ኦኬ ድሪም ነምበር 5 እኔ ከባህሩ ከወጡ ታሶች የበለጠ ጣፋጭ አሳ ባህሩ ውስጥ አለ ብያምናለሁ። ከባህሩ ከወጡት አርቲስቶች የበለጠ ጣፋጭ አርቲስት ባህር ውስጥ አለ ብያምናለሁ። ከባህሩ ከወጡት ፖለቲሽያኖች የበለጠ በጣም ግሬት ፖለቲሽያንስ ባህር ውስጥ አለ ህዝብ ውስጥ አለ ብያምናለሁ። ከባህሩ ከወጡት መምህራን የበለጠ ግሬት መምህራን ባህር ውስጥ አሉ ብዬ አምናለሁ። በማንኛውም ዘርፍ በየትኛውም ሴክተር ውስጥ የተሻሉ ኢትዮጵያውያን ስቲል ተሸፍነው ሳይገለጡ አሉ ብያምናለሁ።
ስለዚህ እነዚህ ከባህሩ ከወጡት አሶች የበለጠ ጣፋጭ አሳ ባህሩ ውስጥ ኢትዮጵያ ህዝብ ውስጥ እንዳሉ ስለማምን እነዚህ ህዝቦች ወጥተው የኢትዮጵያን ችግር ከስር ከመሰረቱ እነዚህ የኢትዮጵያ ልጆች ወጥተው የኢትዮጵያን ችግር ከስር ከመሰረቱ የሚቀይሩበት ዘመን ይመጣል ብዬ አስባለሁ። እምንሳሳላቸው ኢትዮጵያውያን መፈጠር መቻል አለባቸው። ለነጸልይ ይገባል ለእንደነዚህ አይነት ኢትዮጵያውያን በየቤታችሁ የተቀመጣችሁ ድንገት ይሄንን ቪዲዮ የምትመለከቱ በተለያየ ሀገር የተበታተናችሁ ድንገት ይሄንን ቪዲዮ የምትመለከቱ ሶሉሽን ያላችሁ ኦኬ አንድ ሶሉሽን ድንገት የኢትዮጵያን ችግር ሙሉ ለሙሉ ሊቀር ይችላል ስለሚችል ማለት ነው። መደመር የሚለው ለምሳሌ ፍልስፍና አንድ አድርጎ እንደደመረን ልክ እንደዚህ ባህር ውስጥ ያላችሁ ቲዮሪ ይዛችሁ ህዝብ ውስጥ ያላችሁ ቲዮሪ ይዛችሁ የተቀመጣችሁ ኢትዮጵያውያን የምትገለጡበትና ወደ ትክክለኛ ፕላትፎርም ወደ ትክክለኛ ማማ ወደ ትክክለኛ መድረክ መጣችሁ ኢትዮጵያን ወደ ተሻለች ሀገር የምትቀይሩበትን ወቅት ማየት ፈልጋለሁ። ሬዲዮ ስንከፍት ቴሌቪዥን ስንከፍት የሚያሰለቹ ነገሮች ብቻ ሳይሆን ግሬት ከሆነ የኢትዮጵያ ዜጋ የሚፈልቁ ኢትዮጵያን ሼፕ ሊያደርጉ ኢትዮጵያ ሊቀይሩ የሚችሉ ነገሮችን ይዛችሁ የምትመጡ ኢትዮጵያውያን ትኖራላችሁ በያምናለሁ። እነዚህ አምስት ድሪሞቼ ናቸው። To see that sweeter a sweeter fish coming out of the sea. Okay? Coming out of the sea. ኦኬ ከባህሩ መውጣት ያለባቸው አሶች አሉ። ኦኬ ከባህሩ ፈንቅለው መውጣት ያለባቸው አሶች አሉ። ልክ ጫጩት ሲፈለፈል ቅርፊቱን እየሰበረ እንደሚወጣው ልክ እንደዛ እናንተም ህዝብ ውስጥ ተደብቃችሁ መቅረት የለባችሁም። በየዩኒቨርሲቲው በተለያየ የምርምር ተቋማት ውስጥ ያላችሁ ኢትዮጵያውያን በመውጣት ኦኬ የኢትዮጵያን አንድነት ልትሰብኩ ይገባል። የኢትዮጵያን አብሮነት ልትናገሩ ይገባል። እድገት ብላችሁ የምታስቧቸውን ቲዮሪዎች እድገት ሊፈጥሩ የሚችሉ ቲዮሪዎች ሙስናን ሊያጠፉ የሚችሉ አስተሳሰቦች አሰራሮች በቴክኖሎጂ ዘርፍ ይዛችሁ ልትቀርቡ ይገባል ብዬ አስባለሁ። እነዛን ኢትዮጵያውያን ደግሞ የምናይበት ዘመን እንዲመጣ እመኛለሁ። ስለዚህ እነዚህ አምስት ድሪሞች እኔ ለሀገሬ ያሉኝ ድሪሞች ናቸው። እናንተ በጣም በርካታ ሊኖራችሁ ይችላል ብዬ አስባለሁ። ጊዜውን ለመቆጠብ ነው እንጂ በጣም ብዙ ብዘረዝር በጣም ብዙ በዚህ ጉዳይ ላይ ብናገር በወደድኩኝ፣ ግን ትንሽ ሰብሰብ አድርጎ ማቅረብ ተገቢ ነው ብዬ ስላመንኩ ነው። ሶ እንግዲህ ይሄን ያህል እዚህ ጋር ከተመለከታችሁ እዚህ ጋር ከደረሳችሁ ይሄ ቪዲዮ ደግሞ ስሰራው ሌላ ሰዎችን ትንሽ የሚያነሳሳ ከሆነ ሌላ ሰዎችን ህልማቸውን እንዲያዘጋጁ የሚያደርግ ከሆነ ብላችሁ ካመናችሁ ለሌሎች ሼር ብታደርጓቸው ከስር ደግሞ ላይክ ምትል ቁልፋለች ላይክ ምትል ነገር አለች ያቺን ሄዳችሁ ላይክ ብታደርጉ እኔን ታበረታቱኛላችሁ። እርግጠኛ ነኝ በሌላ ቪዲዮ አገኛችኋለሁ። በሌላ ቪዲዮ መጥቼ እንደዚህ እንነጋገራለን እንተናነጻለን ያለኝን ነገር ለእናንተ አካፍላችኋለሁ። እናንተም ደግሞ ያላችሁን ነገር ኮሜንት ላይ ማካፈል ትችላላችሁ። ኮሜንት ላይ መጻፍ ትችላላችሁ። ለሌሎች በተለያየ በፌስቡክ ኦኬ በግሩፕ በመፍጠር ኢትዮጵያዊነትን መስበክ መቻል አለባችሁ። ለማደግ መነሳሳት መቻል አለባችሁ። ልዩ ኢትዮጵያዊ ለመሆን መጨከን መቻል አለባችሁ። ይህንን መናገር ፈልጋለሁ። በእያላችሁበት ሰላም ሁኑ። በእያላችሁበት የእግዚአብሔር ሰላም ይብዛላችሁ። በጣም ወዳችኋለሁ። አብርሃም ነበርኩ አብሬያችሁ የቆየሁት። በሌላ ጊዜ እስከማገኛችሁ ደህና ሁኑ። ቻው።